በአቅሙ ልክ መሬት መግዛት ይፈልጋሉ? አዲስ አበባ ውስጥ በሁለት መንገድ የራስዎ ማድረግ የሚችሉበትን መንገድ እነግሮታለሁ። አንደኛ በራስዎ ያሉትን ብር ተጠቅመው ማድረግ ቢችሉም፣ ሁለተኛ ከ700,000 ብር በላይ ካሎት አዲስ አበባ ውስጥ መሬት እንዴት ማግኘት እንደሚችሉ እነግሮታለሁ። ይህ ኤርሚዜ ኢትዮጵያ ቻናል ላይ የመጣችሁት አዳዲስ ከሆናችሁ ተወዳጁን ዘንድ ሰብስክራይብ እንድታደርጉን ጋብዛችኋለን። ቪዲዮአችንን እየተመለከታችሁ ሰብስክራይብ ላላረጋችሁ እንዲሁም አዳዲስ ለሆናችሁ ሰብስክራይብ እንድታደርጉ መልካም ፍቃዳችሁን ጠይቀናል። ሁሌ ጉልበትና ሳፖርት የሆናችሁን ላይክ እና ሼር በማድረግ ለሰዎች የምታጋሩትን እጅግ ያመሰግነን። አሁንም ይሄን እንድታደርጉ ላይክ ሼር እንድታደርጉን ጋብዛችኋለን። ይሄን በሁለት መንገድ ዘርዘር አድርጌ መነግራችሁ መሬት በአዲስ አበባ ውስጥ በሁለት መንገድ የራሳችሁ ብር ካላችሁ መግዛት ትችላላችሁ። ሌላኛው ደግሞ 700,000 ብር ከዛ በላይ ካላችሁ የማይታሰበው ግን እኔ የማቀውን ለእናንተ የማካፈላችሁ መግዛት ትችላላችሁ። አብሮነታችሁ አብሮን ይቆየን። ከኛ ጋር ከመቶ በላይ ኤጀንቶች አብረውን ይሰራሉ። እናንተ የወደዳችሁት መሸጥ መለወጥ የምትፈልጉትን ነገር የተስተካከለ ምህዳር አለንና እሱን ተጠቅማችሁ እኛን አግኝታችሁ እንድሸጡ፣ እንድለውጡ፣ እንድገዙ እንጋብዛችኋለን። ከዛ ባሻገር ዌብሳይት አለን። ኤርሚዘኢትዮጵያ.com ዌብሳይታችን ነው። እዛ ላይ መሬት፣ አክሲዮን፣ መኪና የምትፈልጉትን እንግዳ ማረፊያ ወይም ልታከራዩት የምታስቡት ሙሉ ግቢ የሆነ ወይም አፓርታማዎች ምንቅጡ ሁሉም አለን። እሱን በዌብሳይታችን እንድትመለከቱ ጋብዛችኋለሁ። ከመሸጋገሪያ በኋላ ዘርዘር አድርገን ሁለት መንገዶች መሬት አዲስ አበባ ውስጥ የራስዎ ማድረግ የሚችሉበትን እነግሮታለሁ። ከዛ ባሻገር በመሬቱ ምን አይነት ትርፍ እንደሚሰሩበትም በዚህ በአጭር ቪዲዮ ውስጥ እንመለከታለን። አብሮነታችሁ ከኛ ጋር ይሁን። ሰላም። ስም ማዞሪያ ቤት ያለው መሬት ወይም መሬት መግዛት ለምትፈልጉ በሁለት መንገድ የራሳችሁ በከተማ ውስጥ ማድረግ የምትችሉ በአዲስ አበባ ውስጥ እሱን ዘርዘር አድርገን እንድመለከት አስበን ነው የመጣ ነው። ይህን ከመንገሪያ በፊት መጀመሪያ ያልኳትን ቃል ምን ማለቴ እንደሆነ ልንገራችሁ። ቤት ኖሮት ነገር ግን ቤቱ ቫሊዩ ሳይኖረው መሬቱ ከፍተኛ ቫሊዩ ሲኖረው መሬቱ ብዙ ቫሊዩ ስለሚያወጣ ፈራሽ ቤት ወይ ደግሞ ቤቱ ቫሊዩ ስለሌለው ለመሬቱ ብቻ ብሎ ሰው ይገዛዋል። አሊያም ደግሞ መሬትም ማንም ሰው መግዛት የሚችለው እንደሆነ እናውቃለን። በሕግ ደረጃ ግን ማንም ሰው ቤትን ያለውን ቦታ ቤት ነው መግዛት የሚችለው እንጂ መሬቷን ብቻ መግዛት አይችልም ይላል። ለዛ ነው ከመጀመሪያ ስገባ እላዩ ላይ ፈራሽ የሆነ ቤት ካለው ስም ማዞር ይቻላል፣ ካርታ የራስ ማድረግ ይቻላል። ነገር ግን ፈራሽ የሆነ ቤት ከሌለው በብድር በተለያዩ ውሎች መሰረት 50% ቤት ካስቀመጡ በኋላ ነው ካርታውን በስማቸው ማድረግ የሚችሉት። ነገር ግን ፈራሽ ቤት ሰው የሚያኖረ ሆኖ ግን ፈርሶ የቦታው ቫሉ ከቤቱ ቫሉ ያነሰ ስለሆነ ካርታውን በስማችሁ ካዞሩ በኋላ ግንባታን መገንባት ይችላሉ። ሁለት አይነት መንገድ አለ። አሁን ዘርዘር አድርገን ልንናገር የፈለግነው ሁለቱን እንዴት ነው በከተማ ውስጥ በተለያየ መንገድ መሬት የራስዎ ማድረግ የሚችሉ የሚለውን ልነግሮት ነው። የመጀመሪያው ግን የተሻለ ካፒታል፣ ፈርጠም ያለ ኢኮኖሚ ያለው ሰው፣ በስሌት ብዙ ትርፎችን ማግኘት የሚችል ሰው የሚጠቅመውን ዘርዘር አድርገን እንመለከታለን። በሁለት መንገድ ነው። አንደኛው ሀብት ያለው ሰው፣ በሚሊዮኖች የሚቆጠር ያለው ሰው ትርፍን ለማመንጨት መሬትን በመያዝ መገንባትን ገንብቶ የሚፈልገውን ነገር በመሸጥም ይሁን የራሱን ጥቅም ለመጠቀም የሚያስችለው ያወጣውን ኢንቨስትመንት እጥፍ አድርጎ ማግኘት የሚችልበት አሊያም ደግሞ 50% ትርፍ ማግኘት የሚችልበት ጎበዝ ከሆነ ያው ደብል ያደርጋል። ነገር ግን ችላ ብሎ ቢሰራ ቢያንስ 50% ማትረፍ የሚችልበት መንገድ አለ፣ ከተማ ውስጥ ቦታ ኦን በማድረግ። ሁለተኛው ግን 700,000 ብር ወይም ከዛ በላይ ካላችሁ ከተማችን ውስጥ ቤት ቦታ ገዝታችሁ ቤት እንዲኖራችሁ ራሳችሁ መስራት የሚችሉበትን መንገድ እነግራችኋለሁ። የመጀመሪያ እንግዲህ ሀብት ኖሯችሁ በተለያየ ሀገር ላይ ከተማ መሀል ላይ ለመግዛት ካሰባችሁ፣ ለምሳሌ ከቤተ መንግስት ወረድ ብላችሁ አዋሬ ቢሆን፣ ወደ ላይ ወጣ ብላችሁ 4 ኪሎ ቢሆን፣ ፒያሳ ቢሆን፣ ከተማ ውስጥ ግን ህንፃ ልገንባና አንድ አዋጭ ነገር ላርግ ብላችሁ ለምታስቡ ሰዎች ራፍ የሆነ ኤስቲሜሽን ቢል ኦፍ ኳንቲቲ ያልወጣለት ነገር ግን እንዲሁ ከዚህ ውስጥ ራሱ ምን ያህል ትርፍ ማግኘት ይቻላል የሚለውን ማሳየት የሚችል
እነግራችሁና ወደ ሁለተኛው መጠረኛ 700 ሺህ ብር ከዛ በላይ ላላችሁ ሰዎች መሬትን ከተማ ውስጥ ማግኘት የምትችሉበት መንገድ ብነግራችሁ በድጋሚ ወዳለው ቀጥታ ምን ሄደው እንግዲህ አንድ ሰው ኢኮኖሚው የዳበረ ሆኖ በከተማ ውስጥ 50 ሚሊዮን የሚያወጣ 1000 ካሬ ቦታ ያለው ቢገዛ ምን ያህል ትርፍ ማትረፍ ይችላል የሚለው እንዲሁ በካልኩሌሽን ራፍ የሆነ ነገር ብነግራችሁ ወዳለው ማየት እንድትችሉ እይታችሁን ከፈት ለማድረግ እንዲያስችል ከተማችን ውስጥ ምን እንደሄደ እየተካሄደ እንደሆነ ሁሉም ሰው በእውቀት ደረጃ ቢያቀው መልካም ነው የሚለውን ሐሳብ ይዤ ነው ያካፈልኳችሁ ያለሁት። ስለዚህ አንድ ሰው 50 ሚሊዮን ብር የሚያወጣ 1000 ካሬ ስፋት ያለው ቦታ ላይ ለመገንባት ቢያስብ 12 ወለል ያለው ህንጻ መገንባት ቢያስብ ይሄን 1000 ካሬ ቦታ ያለው ስፋት 650 ካሬ ስፋት ባለው ቦታ ላይ ህንጻ ገነባለሁ ብሎ ቢያስብ 50 ሚሊዮን ብር ገዝቷል በምን ያህል ይገነባል ከዛ ምን ያህል ትርፍ ያገኛል የሚለውን ማወቅ እንድንችል ከዛ በኋላ ለሚቀጥለው ደግሞ እንደነገርኳችሁ የ700 ሺህ ብሩን እንመለከታለን። ይህ እንግዲህ 12 ወለል ለመስራት ያሰበ ባለሀብት 12 ወለሉን ለመገንባት የሚያስወጣው ኮስት አለ። ያንን ኮስት እንዴት ራፍ አድርገን ማለት ያንዳንዱ ቢል ኦፍ ኳንቲቲ ያስፈልጋል አይደል የምገዙት ነገር ግን እንደዚህ አይነት ትልልቅ ነገር ስትሰሩ የራሳችሁ በበልክ ስለምትገዙ ማትረፍ የምትችሉትን ታተርፋላችሁ። ግን እሱን ወደ ጎን እንተውና እንደ ኮንስትራክሽን እንዴት ይሰራል የሚለውንና ምን ያህል ያወጣል ምን ያህል ያተርፋል የሚለውን ደግምኩባችሁ። 12 ወለል ሌክቸሪ ስታንዳርድ የሆነ አፓርትመንት ግቢ 350 ካሬ ስፋት ያለው አጠቃላይ ግንባታውን ለመገንባት 650 ካሬ ስፋት ያለው ቦታ ላይ ብታስቀምጡት በእያንዳንዱ ወለል ላይ 3 ክፍሎች ባለ 4 መኝታ ክፍል ያዘ በጣም ምርጥ የሆነ መገንባት ትችላላችሁ። ከስር ደግሞ ምን ያለው ሎቢ ያለው ወይ ደግሞ ሪሴፕሽን ያለው እታች ቤዝመንት ያለውን ትሰራላችሁ። ምን ያህል ታተርፋላችሁ ምን ያህል ታገኛላችሁ እንዲሁም እጅግ በጣም ቅንጡ የሆነ አፓርትመንት ነው መሰሩበት ዋጋው እንመለከታለን። እንግዲህ 650 ካሬ ስፋት ያለውን ምታስቀምጡ ከሆነ 12 ወለል ወደ ላይ ከፍ ብላችሁ መሰሩ ከሆነ ማሰብ ያለብን 16 ወለል እናነጥፋለን ብለን እናስብ። ለምን ይሄን እናስባለን? ኤክስካቬሽን አለ ከዛ በኋላ ቤዝመንት ደግሞ አለው ከዛ ባሻገር ደግሞ ፋውንዴሽን አለው እንዲሁም ኤክስካቬት ካረጋችሁ በኋላ እንዳይወድቅ ደግሞ በሽሮልም በማንኛውም ነገር መደገፍ የሚችሉበት ነገር ምታወጣቸው ኮስት የበለጠ ብዙ ስለሆኑ ይሄን ኮስት በማሰብ 16 ወለል ትገነባላችሁ ብለን እናስብና ግን ምታስቡት በ12 ወለል ነው። 12 ወለል ውስጥ እንግዲህ እያንዳንዱ 3 ካለው 4 መኝታ ክፍል ያዘ አጠቃላይ ለአንድ ሰው ማኖሪያ የሚሆን ባለ 4 መኝታ ክፍል ያለው ቆንጆ አፓርትመንት 200 ካሬ ስፋት ያለው ቦታ ላይ ይገነባል። 650 ካሬ ነው። 50 ካሬው ኤሊቬሽን እና ምናልባት ስቴር ሊወስድ ስለሚችል ብለን ካሰብን ይህ 36 ቤቶችን መያዝ ይችላል። 36 ቤቶች የያዘ ሌክቸሪ ስታንዳርድ የምትሰሩት በካሬ ምን ያህል ብትሰሩት ይሄን ያህል ቤት ቆንጆ አርጋችሁ ሰርታችሁ ከተማችን ውስጥ ደግሞ 13 እና 14 ሚሊዮን ብር የሚሸጥ ነገር ግን እናንተ ሰርታችሁ በምን እንደምትሸጡት በኋላ እናወራበታለን። ይህ ምርጥ የሆነ አፓርትመንት ብትገነቡ በካሬ 20 ሺህ ብር ትገነባላችሁ ብለን ብናስብ እምትገነቡት 650 ካሬ ወለል ነው። አጠቃላይ 16 ብለን እናስባለን። 12ቱ ነው ለመኖር የሚያገለግለው ሌላው ወደ ታች 4ቱ ይግባ ብለን አስበን ቤዝመንቱን አስበን የፓርኪንግ ቦታ አስበን በ1000 ካሬ ላይ ነው የሚገነባው። ይህ የምትገነቡት አጠቃላይ 10400 ካሬ ስፋት ያለውን ትገነባላችሁ ማለት ነው። ይሄን እንዳልካችሁ ቀድሜ በ20 ሺህ ብር በካሬ አወጣንበት ብላችሁ ብታስቡ ማለት ምን ማለት ነው? አንዷን ካሬ ኮንክሪቱን ስታስቀምጡ ብረቱን ስታስቀምጡ ፕላስተር ስታረጉ እንዲሁም ኤሌክትሪክ ስታስቀምጡበት ሳኒታሪውን እንዲሁም ከላይ ታይል ካስቀመጣችሁበት ፓርኬ ካስቀመጣችሁበት ወዘተ ያቺን ካሬ የምትሰሩት በ20 ሺህ ብር ነው ማለት ነው። እንግዲህ እናንተ ጎበዝ ሰው ሆኖ የሚሰራውን ነገር በጣም ጠንቅቆ አውቆ የሚገዛውን ደግሞ በማስ ሲገዛ ኮስቱ ከዚህ ማነስ ይችላል ብለን እናስባለን። በሌክቸሪ ስታንዳርድ ግን 20 ሺህ ብር
አውጥታችሁ ፐር ካሬ ብትሰሩ ይሄንን 10400 ካሬ ስፋት ያለውን ህንፃ ወደ ላይ 12 ብትደረድሩ 36 ባለ 4 መኝታ ክፍል ያዘ በአንድ ወለል ላይ 3 ቤተሰብ ብቻ የሚኖርበት ቆንጆውን በ208 ሚሊየን ነው የምትሰሩት ማለት ነው። 50 ሚሊየን ገዛችሁ አቅም ያላችሁ ሰዎች ከዛ በኋላ ይሄንን ደግሞ 208 ሚሊየን ብር አውጣታችሁ ሌክጀሪ ስታንዳርድ አሁን 14 15 ከሚባሉት በላይ የሆነ ስታንዳርድ ያለው ቤት ገንብታችሁ ለሽያጭ ብታቀርቡት እናንተ ከሌላው ባነሰ ዋጋ እሸጣለሁ የኮንስትራክሽን ዋጋችንን እጅግ በጣም ለጥጠን እንዳወጣ ነው ብዙዎቻችሁ ተረዳላችሁ በያስባለሁ ምክንያቱም አንዳንድ ነገሮችን በብዛት ስትገዙ ከፋብሪካ ከምናምን ስትገዙ የተወሰነ በጣም ያነሰ ዋጋ ማግኘት ስለሚቻል ግን ለጥጠነው በ20 ሺህ ብር እናንተ ፐርካሬ ብትሰሩ ለኮንትራክተር ሰጣችሁ ይሄን ኦን ብታረጉ ሚኒመም 360 ሚሊየን ብር ከዚህ ውስጥ ታገኛላችሁ 360 ሚሊዮን ብር ስታገኙ ያወጣችሁትን ወጪ ብትቀንሱት 100 ሚሊዮን አተረፋችሁ ማለት ነው። ይሄ እንግዲህ ወደ ላይ የከፍ ያላችሁ ከፍታውን በጨመራችሁ ቁጥር ትርፋችሁ የትየለሌ እንደሚሆን የታወቀ ነው። ምክንያቱም እዛ ያስቀመጣችሁት ፋውንዴሽን ብዙ ስለያወጣችሁበት ወደ ላይ በተቀጠላችሁ ቁጥር በጣም ብዙ ትርፎችን እያገኛችሁ መሄዳችሁ አይቀርም። በ10 ሚሊየን ብሸጡት የምታገኙትን ትርፍ ነው የነገርኳችሁ ያለሁት። እዚህ አጋጣሚ ላይ አንድ ነገር መናገር የምፈልገው ምንድነው ብዙ ሰዎች የዛሬ አመት ያለው አንድ ሰው ሀብት እና በአንድ የተተኮሰ በሁለት አመት ውስጥ ተተኮሰ በሶስት አመት ውስጥ ተተኮሰ ብለው ሲያወሩ ሰማለሁ። እነት ነው ይተኮሳል በትክክለኛው ያሰራር መንገድ። አንድ ኤግዛምፕል ብሰጣችሁ አንድ ሰው 5 ሚሊየን ብር ለመስራት 15 አመት ቢለፋ 5 ሚሊዮኑን በ3 አመት ውስጥ ደብል ማድረግ ይችላል። እንዴት? የሚሰራ ሰው ከሆነ ከዛ በላይ ሊያደርግ ይችላል። ነገር ግን ባይሰራና እኛ እንግዲህ ሼር እንሸጣለን የባንክ ሼር ለምሳሌ 30% የሚያተርፍ ዲቪደንድ ያለው ባንክ ላይ ሼሩን በ5 ሚሊዮን ብር ቢገዛበት ይሄ 5 ሚሊዮን ብር በአመት 1.5 ሚሊዮን ብር ያተርፋል። በአመት 1.5 ሚሊዮን ብር ያተርፋል። በኮምፓውንድ ኢንተረስት መሰረት ለሚቀጥለው አመት የሚያተርፈው 1.5 ፕላስ 5 ሚሊዮን ብር ስላለው 6.5 ሚሊዮን ብሩ ድጋሚ ሲያተርፍ ወደ 1.9 ምናምን አካባቢ ያተርፋል። ምን ማለት ነው? 3 አመት ኦልሞስት ሲሞላው ከ5 ሚሊዮን ብር በላይ ያተርፋል እንደማለት ነው። በሁለት አመት ውስጥ 3 ሚሊዮን 500 ሺህ ብር ያተርፋል። ስለዚህ አንድ ሰው ሀብትን ባህል ተግቶ የሆነ ቦታ ካደረሰ በኋላ ያንን እጥፍ ለማድረግ እጅግ በጣም ብዙ ሩቅ አይሄድም። ለምሳሌ የአይፎንን ታቃላችሁ ብዬ አስባለሁ። 1 ትሪሊየን ለማግኘት ወርድ ለማድረግ 20 አመት ለፍቶ 2 ሚሊዮን ለማድረግ በአንድ አመት ውስጥ ነው 2 ቢሊየን ትሪሊየን ማለት ነው 2 ትሪሊየን ለማድረግ በአንድ አመት ውስጥ ነው እጥፍ ያደረገው ማለት ነው። ይሄን እጥፍ ማድረግ የሚቻለው በኮምፓውንድ ኢንተረስት ነው። ስለዚህ ብዙዎች በአንድ ሀብትን ሲገነቡ ሀብት ማለት ለራስ ደርሶ ለሌሎች ለራስ ጠቅሞ ለሌሎች መድረስ መቻል ማለት ነው። በሀብት ኩራት ነው የሚኖረው፣ በሀብት ለሰዎች መድረስ ነው የሚኖረው። ይሄ በጣም ሊበረታታና በኢትዮጵያዊ አይምሮ ሀብት የመጥፎ ነገር መለኪያ የሚሆን አስተሳሰብን ማውጣትና ሀብት ማለት በመስራት በማግኘት በመልፋት ውስጥ የሚገኙ ነገሮች ናቸው ብሎ ማሰብ መልካም ነው። ግን ወደ ሁለተኛው መሻገር ወዳለው ሁለተኛውን በ700 ሺህ ብር አዲስ አበባ ውስጥ ቤት የራሳችሁ መሬት የራሳችሁ ማድረግ ትችላላችሁ። ይሄ በጣም እንግዲህ ብዙዎቻችን ተባብረን አብረን ቁጭ ብለን ብዙ ነገሮችን በላለን እንጠጣለን፣ ጓደኞቻችን ብዙ ናቸው አብረን ብዙ ነገር እናረጋለን። ግን አብረን የመስራት ባህሪያችን ምን ያህል እንደሆነ የሚለካ ነው። እንግዲህ ከተማችንን የከተማዋን የመሬት ዋጋ የማርከስ ጥበብ የሚገኘው በዚህ እንዲህ በማድረግ ብቻ ነው። ብዙ ሰዎች አብረው መብላት ይችላሉ፣ ጌት ቱጌዘር መሄድ ይችላሉ፣ ቤተሰባዊ ፍቅርን መመስረት ይችላሉ። ወንድማማቾች እህትማማቾች 10 ቢሆኑ እነዚህ 10 ሰዎች በጣም ቅርታ 10 ሰዎች ብዙ ነገር ማርከስ ይችላሉ። ከተማዋ ላይ ያለውን ነገር በጠቅላላ ርካሽ አድርገው ብዙ ሰዎች በህብረት ውስጥ እንደነገርኳችሁ 700 ሺህ ብር ከተማ መሃል
አፓርታማ ሰርተው 8 እና 7 ሚሊዮን ብር የሚሸጠው እነሱ ባነሰው ዋጋ የራሳቸው ያረጉታል። እንዴት ነው ትክክለኛው ጥያቄ? ከተማ ውስጥ መጀመሪያ አብሯቹ ያሉ በህግ መሰረት በፒኤልሲ በመተባበር አብሮ ለመስራት ማሰብና እነሱን መሰብሰብ 10 ከመላችሁ 10 ሆናችሁ አዲስ አበባ ውስጥ 200 ካሬ እንዲጠቅማችሁ ቆንጆ የሆነ መቼም ካሬው 200 ካሬ ነው እዛ ላይ የምትገነቡበት G+4 ነው ብለን ብናስብ 10 ስለሆናችሁ 10 ሰዎች G+4 ገንብታችሁ የራሳችሁ የምታረጉበትን ዋጋ እነግራችኋለሁ። ነገር ግን መሬቱን መጀመሪያ ኦን ማድረግ አለባችሁ የራሳችሁ ማድረግ አለባችሁ። መሬቱን የራሳችሁ ማድረግ የምትችሉት 10 ሰው ከሆናችሁ በከተማችን ውስጥ ትንሽ ወጣ ካላችሁ 6.5 ሚሊየን ብር L shape ላይ 200 ካሬ ልታገኙ ትችላላችሁ። 6.5 ሚሊየን ብር ለ10 ስታካፍሉት 700 ሺህ ብር። 700 ሺህ ብር ለአንድ ሰው ኮንዶሚኒየም አይገዛም። ለ10 ሰው ግን መሬት መግዛት ይችላል። 200 ካሬ ለ10ችን ምን እናደርጋለን ነው ትልቁ ጥያቄ። እዚህ ቦታ ላይ አፓርትመንት ባለ 4 መስራት ይችላልላችሁ። እንደ ኮንዶሚኒየም አራት ወለል ያለው መስራት ይችላልላችሁ። በአንድ ወለል ውስጥ ሁለት ሰው ብቻ የሚኖር 100 ካሬ 200 ካሬ ነው ኦልሞስት ወደ 80 ምናምን ካሬ ያለው ቆንጆ ባለ 3 መኝታ ክፍል በአንድ ወለል ላይ ሁለት ጓደኛማቾች ሁለት ቤተሰቦች መኖር የሚችሉበት ስለዚህ አራት ስለሆነ አጠቃላይ እናንተ አምስት ወለል ስለሚኖራችሁ ስንት ይሆናል 10 ሰዎች እዛ ላይ መስራት ይችላልላችሁ ማለት ነው። ግራውንዱን አስቡት ከዛ በኋላ ከግራውንድ ላይ አራት ወለል ታስቡታላችሁ። አራት ወለል ማለት አጠቃላይ 10 ሰው እዛ ውስጥ መግባት ይችላል። እሺ እንዴት ይገነባል? ቀደም ባሰብነው ስሌት እንሂድና በዛ ስሌት መሰረት እንዴት ይሆናል? አንድ ሰው አራት ወለል ለመገንባት ቢያስብ 6 ወለል ነው ብለን እናስብና በዚህ በስድስት ወለል ውስጥ ቤዝመንትን ቢኖርም ቤዝመንት አስገብተን ከዛ ፋውንዴሽን ያስፈልጋል መሰረት ያስፈልጋል መሰረቱን ገንብተን ይሄንን ዋጋ አጠቃላይ የምንገደበው ስፋት 1200 ካሬ ስፋት ያለውን ካሬ ስፋት ያለውን ህንፃ ወደ ላይ ወደ ጎን ቢሆን እንዲሚሆነውን ወደ ላይ እንገነባዋለን። ይሄን እንግዲህ በ20 ሺህ ብር ፐር ካሬ ብናወጣለት 24 ሚሊዮን ብር G+4 የሆነ አፓርትመንት ዩዝ ያለው ባለ 3 መኝታ ቤት በጣም ቆንጆ ስታንዳርድ የሆነ አዲስ አበባ ውስጥ በ24 ሚሊዮን ብር ፕላስ 700 ሺህ ብር ጨምራችሁ በ3 ሚሊዮን ብር 8 እና 7 የምትገዙትን በህብረታችሁ ብቻ በመተባበራችሁ ብቻ በጓደኝነታችሁ ብቻ መሬትን በ700 ብር ባለ 7 እና 8 ሚሊዮን የሚሸጠውን ኦፍ ኮርስ 6 ሚሊዮን ባለው 6 ሚሊዮን እና 5 ሚሊዮን የሚሸጠውን አፓርትመንት እናንተ ህብረት ስላረጋችሁ ብቻ በ2.4 ሚሊዮን ብር የራሳችሁ ማድረግ ትችላላችሁ። ህብረት ጉልበት ነው። ብዙዎች የከተማውን መሬት ማርከስ እና ብዙ ፍላጎቶችን አንድ ላይ ማድረግ የሚቻለው ጓደኝነት ማበር ሲችል ማበር አንድ ላይ መስራት 10 መሆን ይሄን የምትሰሩት በፒኤልሲ ነው በአክሲዮን ነው። ማንንም ሰው ወደ ኋላ ቢል ራሱ ነው እንጂ የሚጎዳው እናንተ አይጎዳም። በህግ መሰረት ነው። በጓደኝነት ብቻ የምትመሰረቱት ማህበር ከሆነ ይሄ አዋጭ አይደለም። በህግ አንድ ሰው ምን ያህል ኃላፊነት አለበት ለሚሰራበት ነገር ብላችሁ አስቀምጣችሁ ካልሰራ ደግሞ ለዛ ኮሚቴድ ካልሆነ ደግሞ ወጥቶ በሌላ ሰው የሚተካበትን አሰራር ዘርግታችሁ ሰው ለራሱ ሲል ጣፍጦ ቤቱን ማግኘት የሚችልበትን መንገድ ነው መዘርጋት ያለባችሁ። ህብረት የትኛውም በአረብ ሀገር ይሁን የትኛውም በአውሮፓ ይሁን የትኛውም በአሜሪካ ሀገር ኑሩ ያላችሁ መጠን በ3 ሚሊዮን ብር ብዙ እንግዲህ ደውሎች ስላሉን በዚህ መጠን ኤርሚያስ እንደዚህ አይነት ቤት ምናምን እንግዲህ ከተማችን ውስጥ በምንም ሁኔታ በ3 ሚሊዮን ብር መሬት ላይ ያለ ቤት የተሰራበት ነገር ማለት አይቻልም። እውነታው ነው የምነግራችሁ። ስለዚህ እናንተ ህብረትን በማድረግ ማግኘት ያለባችሁ ነገር ልታረጉ እጅግ በጣም ደስ ይላል። ይሄን አካፍያችኋለሁ።
አብሮነታችሁ ከኛ ጋር ስለሆነ እዚህ ድረስ አብራችሁ ስለሆናችሁ እጅግ አመሰግናለሁ። በሌላ ተቃሚ ነገር ስካገኛችሁ ድረስ ermizeethiopia.com ዌብሳይታችንን መግዛት የምትፈልጉትን መሬትም አክሲዮንም እንዲሁም መኪናም የምትፈልጓቸው ነገሮች በጠቅላላ እዛው ስታሉ ermizeethiopia.com www.ermizeethiopia.com ብላችሁ ብታገኙን አላችሁ። ከዛ ባሻገር ደግሞ አብራችሁን እዚህ ድረስ ስለነበራችሁ ከወደዳችሁት ቪዲዮን ላይክ እንድታረጉት ግብዣዬ ነው። መልካሙን ሁሉ ተመኘው። ሰላም ሁኑ።